ጉዲነ ጅማ አና ሰቃ ጭቆርሳት መጋላ ሰቃት መነጅረኛ ፍርተሚሸን ሀርቀቀለያ ፍርተሚሸን ፍ ደበር ፈሜ ከነሜ ጅራም ሚሴንሶ ተራያ ተሰብያ ሚድ አማንዴ ቢያንሶ ዶሚ ሰገሊፍ ለፈ መነጅረኛ ረት ጃረተን እስከነሜ ፊጅራም ሚሴንሶ ተከናፍ ተኮን ተኮን ሳኒቲፍ ካሬ ሜትር ይባለማ ከነሜ ፊጅራም ሲርና ደበርሱ ለፈ መነጅረኛ ፊ መናርቀቀለይ ከነረት ቡልቻን ጉዲነ ጅማ ቦት ቻኒ ናስር አርገመን ይጅሩ ራያ ተሰብያ ጎቱማን ወሬ ገመቃሊ ከፈሉ ረት ያርገሙ ድሬ ወራና ረት ብረድ አባኔ አኩመ ጀጀበስኑ ቢየ ኬኝ ኤጋ የሙሚድ አመኑስ ብረድ አበኔ ኢሳን ደገሩን ድርቀመ ኬኛዳም ደገርሰ ወልራ ህንጭነስ ኢሳኒፍኒ ታሲስ ነጀደን ይጅሩም ጎድነ ጅማቲ ፈከኛ ታተን ኑፊስ ፈከኛ ታተን አናነሲ ቡልቾነሲ ኮረንቅ እንደሱነሲ ፓርቲን ለፈከና ከስ ቆጴሰኒ ለፈከኑ ጅቲሚቲ ዱጋንስ ንንጀራ ለፈ መነከና አማጀር ጃራተው ተከዱን ፋኮ ጦገንሲ ኮስ ምርቴስ ምንዳኮ ጀቶ ኮማ ማን ጃራተው ንከና ፈንስ ፍቆቲ ሚሴንሶኒ ራያ ተሰብያ ደገርሰ ሞቱማ ፊ ኡመኒ ሳኒፍ ታሲፍ ሄዱ ገመነ ጅር ጀደኒ ጅሩም ገለና አንን ከኑ ጉዳዳ ለፈ መነጅረኛ በከበር ባደን ይጋበቹ እንደሰን ጀደኑ በከሃን ወረኮቲ ሀደቱ ክቲን ቀባ ዱጉማን ቀብሳኮ መዳውኮ ተንዴንት ገመደ ከናሞ ረበ ከፈሉ እንጀደራ ዲጋፈተማን ዋጅረ ፓርቲ በዳድና ጎዲነ ጅማው ቦ መሰረታ ይሉ ኦሮሞን ቢየሳቲክሱ አርሳ በርባቺሱ ከፈሉን ፊንጣለይ ቢየጄቁፍ አንጎፍ ሐሙ መታጅሩ አከስ ወሬ ገመከፈሉ ዳን ቢየቲክስኔ ዋንቴፍ አመስ ኦሮሞን ሞቱማሳ ጭነዳ አበቹ ጭምሴ ትፉፉ ቀበጀደን ይጅሩም ቡልቻን አናሰቃ ጭቆርሳ ኦቦ ሚፍታ ያባጃድ ሆጂ ተጃጅለለሙማ መናርከ ቀለይ ዲበሸኒ ፈፍርተሚ ሰደት በረጉማ ለማፍኩ ደሸንኬ ሰቲ ሆጀቹፍ ካሮርፈተመ መናርከ ቀለይ ዲበሰዲፍ ጃተሚ ለመጡሙ ሬጅረ ጀደን ይጅሩም መጋላ ሰቃቲ መነዲግደም አርከ ቀለይ ፈፍርተሚ ሸንከን ጅራጂ ሱደንደው ሪ ሚሊየነ ቁዳኒን ሆጀተመ ጅራስ ጀደን ይጅሩም ኒጆንተ ኮማናርከ ቀለይ ዋንቴ መነዲበሸኒ ፈፍርተሚ ሰዲ ኬሳ ይሮም ማመነዲበሰዲፍ ጃተሚ ለማይጃን ሬጅሩ አችኬሳ ኩታ ፈፍርተሚ ሸንከን ቀቡ መነዲ ጀመከንተ አስኬሰት አቦቲካ በእኛ ገለቴ ፈኑ ነምን ተፈርኩ ከንጅራን ወደት ተይ መጋላ ሰቃ ከሰት ማንንም ብሮጃስ ይጃረመኝ ወጀታ ሞቱማቲ ወጋስ ሰክተራ ኪንዳይ ካን ተምሮይሩ ነሞኒ መነጅረኛ አርገተንስ ኡመታፍ ሞቱማ ገለቴ ፈተኒ ጅሩም አረማ ለንጠለጠ ጀቹን እንደንዳ ቢይኮ እንጠለተ ጀቹን እንደንዳ ዋግኒ ለፋ ዋግኒ ሰሚ መርገብሻን ብራስና ጎዱ ደርቪን ኩፍሰዳ ወጥቶ ብላችሁ ተንታራ አማናቆት ጂጆለ ሞማት በልጆለ ሰገኒ ከባ አፈንዳው ምጀረከ ዛረፎ ጉዳን ተረጋ ማለት እዛ በከዳ ጂት ከዋን ማገዛ በከዳ ወርገሉ ባየን ትገመዳን ከቆጥ